መለያ ይህ የሚተላለፍ አይደለም የአምስተኛ ክፍል የተቀናጀ ሳይንስ የሬዲዮ ትምህርት ነው የዝግጅት ቁጥር 16 ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አላችሁ ተማሪዎች? እንደምን አሉ መምህር? ደህና ናችሁ? ተማሪዎች ባለፈው ሳምንት የተማራችሁትን ታስታውሳላችሁ? እስኪ ከትምህርቱ የምታስታውሱትን ዋና ዋና ሐሳቦችና ነጥቦች እጃችሁን እያወጣችሁ ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልስ ይቀበሏቸው። መልካም ተማሪዎች ባለፈው ሳምንት የተማራችሁትን አስታውሳችሁ ባለፈው ሳምንት ምርታችንም እንስሳት የጀርባ አጥንት ያላቸውና የሌላቸው ተብለው በሁለት እንደሚመደቡ ሁሉም የጀርባ አጥንት ያላቸው እንስሳት ስርዓት አጽም ያላቸው መሆኑን 40 ሺህ የሚጠጉ የጀርባ አጥንት ያላቸው እንስሳት ዝርያዎች እንዳሉ እንደ ፍየል በግ ቀጭኔና ርግብ ያሉት የጀርባ አጥንት ካላቸው እንስሳት የሚመደቡ መሆኑን የጀርባ አጥንት የሌላቸው እንስሳት በብዛት የጀርባ አጥንት ካላቸው የሚበልጡ መሆኑን ንብ አንበጣ ዝምብ ጉንዳንና በረሮ ያሉት ነፍሳት የጀርባ አጥንት ከሌላቸው እንስሳት የሚመደቡ መሆኑን እንደተማራችሁ ካስታወሳችሁ ትክክል ናችሁ ተማሪዎች በዛሬው የሬዲዮ ትምህርት ርዕሳችን ደግሞ ስለ ሶስት አዝቂዎች ትማራላችሁ ተማሪዎች ሶስት አዝቂዎች ወይም ሶስት አዝቂ ያላቸው እንስሳት ወይም ነፍሳት በአለማችን ውስጥ በርካታ ዝርያ አላቸው። እነዚህ ነፍሳት ወይም እንስሳት በመጠን በመልክም ሆነ በቅርጽ ይለያያሉ። አዝቂ የምንለው የተከፋፈለ የአካል ክፍላቸውን ነው። እነሱም ራስ፣ ደረትና የሆድ ክፍል ናቸው። በዚህም በሶስት የተከፈለ የአካል ክፍል ያላቸው ነፍሳት ሶስት አዝቂዎች እንላቸዋለን። ተማሪዎች ከላይ ከቀረበው ሐሳብ በመነሳት ሶስት አዝቂዎች የምንላቸው ነፍሳቶች እነማን እንደሆኑ የምታውቁትን ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልስ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች ባለ ሶስት አዝቂዎች የምንላቸው እንደ ጥንዚዛ፣ ተርብ፣ ንብ የመሳሰሉትን ከተቀሳችሁ ትክክል ናችሁ ጎበዞች። ተማሪዎች ሶስት አዝቂዎች ግልጽ የሆነ ሶስት ያካል ክፍል አላቸው። እነዚህም ክፍሎች ራስ፣ ደረትና ሆድ በመባል ይታወቃሉ። በራሳቸው አካል ክፍል ላይ አንቴና አላቸው። ይህ አንቴና የተባለው ክፍል አካባቢያቸውን የሚዳስሱበትና የተለያየ ማዕዛዎችን የሚያሸቱበት ነው። በተጨማሪም በላይኛው የራሳቸው ክፍል ላይ አፋቸውና አይኖቻቸው ይገኛሉ። በሁለተኛ ደረጃ የሚገኘው መሃል ክፍሉ ደረታቸው ነው። ይህ የደረታቸው ክፍል ላይ ስድስቱ እግሮቻቸውና ክንፎቻቸው ይገኛሉ። እነዚህ ባለ ሶስት አዝቂዎች ክንፎቻቸው ከቦታ ቦታ ለመብረር እንደሚያስችላቸው ሁሉ
በፈለጉት ሁኔታና አቅጣጫ መንቀሳቀስ ያስችላቸዋል። በተለይም የኋላ እግሮቻቸው አጭር ርቀትን ለመዝለል ያስችላቸዋል። የመተንፈሻ አካል ክፍሎቻቸው የሚገኘው በሶስተኛው የአካል ክፍላቸው በሆዳቸው ላይ ነው። ተማሪዎች በአለማችን እስካሁን ድረስ ከ675000 በላይ የሶስት አዝቂዎች ዝርያዎች ተመዝግበዋል። ለምሳሌ ከሶስት አዝቂዎች መካከል ምስጥን بنመለከት በቀን ከ10000 እስከ 30000 ሊደርስ የሚችል እንቁላሎችን ይጥላሉ። በአለም ደረጃ እስካሁን ከመታወቁት እንስሳት 3/4ኛውን ያህል ቁጥር የሚይዙት ሶስት አዝቂዎች እንደሆኑ ይነገራል። ተማሪዎች እስካሁን በተማርነው መሰረት ስለ ሶስት አዝቂዎች የተወሰነ ግንዛቤ እንደጨበጣችሁ ተስፋለኝ። የሰው ልጅ ከተወሰኑ የሶስት አዝቂዎች የሚያገኘውን ጠቀሜታ በተመለከተ እስኪ የምታውቁትን ለክፍል መምራችሁ ተናገሩ። መምህር ባኮትን ከተማሪዎቹ መልሶቻቸውን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች እናንተስ ምላሻችሁን ሰጣችሁ? መልካም። ከሶስት አዝቂዎች መካከል ለምግብነት የምንጠቀምበት ማር ከንብ እናገኛለን። ሌላው ካህርትል የምናገኘው ቃጫ መሰልድር በፋብሪካ ውስጥ በመግባት ወደ ጨርቅነት ተለውጦ ለአልባሳት እንዲያገለግል ተደርጎ ይመረታል። ይህም ለሰው ልጅ ከልብስነት ባለፈ ከፍተኛ የሆነ ኢኮኖሚያዊ ጠቀሜታ ይሰጣል። በተጨማሪም ደንግ ቢትል ወይም የበትል የተባለች ባለ ሶስት አዝቂ ነፍሳት የሞቱ እንስሳትና ጽዋትን ወደ ብስባሽነት እንዲለወጡ በማድረግ አፈር ለም እንዲሆን ታደርጋለች። ይህ በመሆኑ በግብርና የሚተዳደሩ ሰዎች ጥሩ ምርት እንዲያመርቱ ያግዛል ካላችሁ ትክክል ናችሁ። ተማሪዎች የሶስት አዝቂዎች ጠቀሜታ በዚህ ብቻ አይበቃም። እባክዎ መምህር ከሬዲዮ ትምህርቱ በኋላ የስነ ህይወት ባለሙያ በመጋበዝ ተጨማሪ ማብራሪያና ገለጻ እንዲሰጧቸው ያድርጉ። ተማሪዎች ቀደም ሲል ስለ ሶስት አዝቂዎች ጠቀሜታ በተመለከተ በጥቂቱ ለመመልከት ሞክረናል። እስካሁን ደግሞ ጎጂነት ስላላቸው ስለ ሶስት አዝቂዎች የምታውቁትን ለክፍል መምራችሁ እጃችሁን እያወጣችሁ ተናገሩ። ጎጂነት ስላላቸው ስለ ሶስት አዝቂዎች የምታውቁትን ለክፍል መምራችሁ እጃችሁን እያወጣችሁ ተናገሩ። መምህር ባኮትን ከተማሪዎች መልሶቻቸውን ይቀበሏቸው። መልካም ተማሪዎች ጉዳት የሚያስከትሉ ባለ ሶስት አዝቂ እንስሳት ወይም ነፍሳት መካከል የወባ ትንኝ፣ ምስጥ፣ ነቀዝ፣ አንበጣ፣ መዥገር የመሳሰሉትን ከተቀሳችሁ ትክክል ናችሁ። የወባ ትንኝን የተመለከትን እንደሆነ የወባ በሽታ ካለበት ሰው ወደ ጤነኛ ሰው በንክሻ ወይም ደም በመምጠጥና በመውጋት ልታስተላልፍ እንደምትችል፣ ምስጦች ከእንጨት የተሰሩ ቤቶችና ቁሳቁሶችን በመወርወር ከጥቅም ውጭ እንደሚያደርጉ፣ በተለይም አንዳንድ ጥናቶች እንደሚያመለክቱት ምስጦች በየዓመቱ በዓለም ላይ ከ2 ቢሊዮን ዶላር ወይንም 36 ቢሊዮን የኢትዮጵያ ብር የሚገመት ጥፋት እንደሚፈጽሙ፣ አንበጦችና ነቀዞች ሰብሎችን እንደሚያጠፉ፣ እንደ ተርብ ያሉ ሶስት አዝቂዎች ተናዳፊዎች እንደሆኑ፣ መዥገር በከብቶች ቆዳ ተለጥፎ ደም ከመምጠጥ ባሻገር የከብቶች የበግና የፍየል ቆዳዎች ለጥሬ ቃነት እንዳያገለግሉ እንደሚያደርጉ ከተናገራችሁ በጣም ጎብዞች ናችሁ። ተማሪዎች አሁን ደግሞ በሁለት ተማሪዎች መካከል የሚደረግን ቆቅልሽ እናድምጥ። እባኮትን መምህር ተማሪዎቹን ቆቅልሹን በጥሞና እንዲያደምጡ ያድርጓቸው። እንቆቅልሽ። ምን አውቅልሽ? ተናዳፊ የሆኑ ባለ ሶስት አዝቂዎች እነማን ናቸው?
ተናዳፊ የሆኑ ባለ ሶስት አስቂዎች እባብ በትክክል አልመለሽ። እባብ የጀርባ ጥንት ያለው ሆኖ በደረቱ የሚሳብ እንስሳ ነው። መልሱ እንደ ንብና ተርብ ያሉ ባለ ሶስት አስቂዎች ተናዳፊ የሚባሉት ናቸው። እኔ እሺ አሁን ደሞ እኔ ልጠይቅሽ። እሺ ጠይቂ። እንቆቅልሽ ምን አውቅልሽ? ከባለ ሶስት አስቂዎችን መደባለሁ። በእንጨት የተገነቡ ቤቶችና በእንጨት የተሰሩ የቤት ቁሳቁሶችን አውድማለሁ። እኔ ማን ነኝ? ምን ነበር? አቀው ነበር? ምን ነበር? ምን ነበር? አው ምስጥ ነች። በትክክል መልሰሽዋል ጎበዝ። መልሱ ምስጥ ነው። መሽገር በእንሰሳቶች ቆዳ ላይ በመለጠፍ ደማቸውን የሚመጥና ቆዳቸውን ካገልግሎት ውጪ የሚያደርግ ነፍሳት ነው። መልካም ተማሪዎች፣ በሁለቱ ተማሪዎች መካከል የተደረገው የእንቆቅልሽ ጥያቄና መልስ ተጠናቋል። አሁን ደግሞ የለቱን ትምህርት ዋና ዋና ነጥቦች እስኪ ላስታውሳችሁ። ሶስት አስቂዎች የምንላቸው እንስሳት ወይም ነፍሳት በአለማችን ካሉ ሶስት አራተኛውን ቁጥር እንደሚይዙና በአሁኑ ወቅት ከግማሽ ሚሊየን በላይ የሶስት አስቂዎች ዝርያ ተመዝግበው እንደሚገኙ፣ ራስ፣ ደረትና ሆድ የተባሉ ሶስት ክፍሎች እንዳላቸው፣ በራሳቸው የአካል ክፍል ላይ አካባቢያቸውን የሚዳስሱበትና የተለያዩ ማዕዛዎች የሚያሸቱበት አንቴና እንዳላቸው፣ አይንና አፋቸው በራሳቸው ላይ እንደሚገኝ፣ ባለ ሶስት አስቂዎች የምንላቸው እንደ ንብ፣ ዝንብ በደረታቸው ላይ ስድስት እግሮቻቸውና ክንፎቻቸው እንደሚገኙ፣ ጥንዚዛ፣ ተርብ፣ አንበጣ የመሳሰሉት እንደሆኑ፣ አንበጦችና ነቀዞች የእህል ሰብሎችን እንደሚያጠፉ፣ ምስጦች ከእንጨት የተሰሩ ቤቶችንና ቁሳቁሶችን በመወርወር እንደሚያበላሹ፣ ከሶስት አስቂዎች መካከል ከሆኑት ከንብ ማር፣ ከሐር ትል ደግሞ አልባሳትን እንደምናገኝ ተምራቸዋል። ተማሪዎች፣ እስኪያውን ደግሞ የለቱን ትምህርት አስመልክቶ ጥቂት ጥያቄዎችን ላቀርብላችሁ። በጥሞና አዳምጣችሁ ለክፍል መምህራችሁ መልሶቻችሁን ተናገሩ። ባኮቱን መምህር ከተማሪዎች መልሶቻቸውን ይቀበሏቸው። የመጀመሪያ ጥያቄ፣ የሶስት አስቂ እንስሳት እግሮቻቸው የሚገኙት በራሳቸው ወይም በአናታቸው ላይ ነው? እውነት ወይስ ሐሰት? የሶስት አስቂ እንስሳት እግሮቻቸው የሚገኙት በራሳቸው ወይም በአናታቸው ላይ ነው? እውነት ወይስ ሐሰት? ተማሪዎች፣ መልሱ ሐሰት ነው ካላችሁ ትክክል ናችሁ። ምክንያቱም የሶስት አስቂዎች እንስሳት እግሮቻቸው በራሳቸው ወይም በአናታቸው ላይ ሳይሆን በመሐከለኛው የሰውነት ክፍላቸው ማለትም በደረታቸው ላይ እግሮቻቸው ይገኛሉ። ጥያቄ ቁጥር 2፣ ከሚከተሉት ውስጥ ከሶስት አስቂዎች የማይመደበው የትኛው ነው? ሀ አንበጣ፣ ለ ንብ፣ ሐመሮሃ ተርብ፣ መ እባብ። ተማሪዎች፣ መልሱ መ እባብ ነው ካላችሁ ትክክል ናችሁ። አንበጣ፣ ንብና ተርብ በሶስት አስቂዎች የሚመደቡ እንስሳት ወይም ነፍሳት ሲሆኑ እባብ ደግሞ የጀርባ ጥንት ያለው ሆኖ በደረቱ የሚሳብ እንስሳት ነው። ተማሪዎች፣ የለቱ ትምህርት በዚሁ ተጠናቋል። በቀጣዩ ሳምንት ስለ አሳዎች በሚል ርዕስ የተዘጋጀውን ትምህርት ይዘንላችሁ እንቀርባለን። ባኮት መምህር በተማሪው መጽሐፍ ላይ የሚገኙ የቡድን ስራዎችን እንዲያከናውኑ ይርዷቸው። በቀጣይ ክፍለ ጊዜያችን እስከምንገናኝ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።